ገና ከመምጣቱ አቃውን ልጨርሰው ነው። አታይምኒ ይሄ ቀሽቀሽ ደላላ እኮ ነው ያስደፋት። ዛሬ እዚህ ማጀት ውስጥ ጦርነት ሳይነሳ የተደፈው ምግብና የቃውን ዋጋ ቁጭ አርግ። ሚሚ እኔ አንቺን ለቅሶ የማስተዛዘንበት ጊዜ ላይ አይደለሁም። ተይኝ። አታፍርምኒ? የደፈው እኮ ምግብ እንጂ አፈር አይደለም። ሚሚ ዛሬ ከቀልቤ አይደለም ስለፈጠረሽ ተይኝ። ሂሳቡን ቁጭ አርግና ተዋለሁ። እሺ ስንት ነው? የሁለት ምግብ 200 ብር፣ የቃዎቹ ደግሞ 300 ብር፣ አንድ ላይ 500 ብር አምጣ። ትቀልጃለሽ እንዴ? ምግቡ እኮ የተደፈው በአንቺ እንዝላልነት እንጂ በእኔ ጉልበት አይደለም። ምን እያሰብሽ ነው? ምን ሆነ ነበረ የሩትክ የመጣው? ምን መሰለሽ የቀጠሮ ሰዓት ተረፍዶብኝ ምግብ ልበላ ነው የመጣሁት። አዎ ማነሽ? ኤልሳ ደስታው አንድ ምግብ። እንደዛ ከሆነ ወጣ ብዬ ልምጣ፣ የፈለገ ሰው ካለ ምን ይዤው ልምጣ። እዚህ ማጀት ያላችሁ ሰዎች ግን ምን አይነት አሽቃባጮች ናችሁ? እሺ ካብላለሁ። መቶ ብር ይቀራል። አይዞ ብር ሲወጣ ነው የሚተካው። ይቅርታ፣ ቤት አልተሳሳትኩም አይደል? የማንም ቤት? እቴጌ ማጀት ማለት ይሄ ነው? አዎ። ምን ነበር? ይገርማችኋል፣ ከኒውዮርክ ነው የመጣሁት። ለምን ከማርስ አትመጣም? አይገርመንም። አመጣጤ እንኳን ለመመገብ አልነበረም። ይቅርታ ካላስቸገርኩሽ እቴጌን ማግኘት እችላለሁ? በሰላም ነው የፈለከው? አዎ በሰላም ነው። ከኒውዮርክ የመጣ አንድ እንግዳ ይፈልግሻል በይልኝ። ጉድ ጉድ። ወንድሜ በጣም አፈጠጥክብኝ። ዘመድ መስዬ ነው? የኔ ወንድም በጣም እያስፈራኸኝ ነው። እናንተም ያን ሁሉ ኒውክለር ታጥቃችሁ ተፈራላችሁ? ወይኔ ደስታው፣ ወይኔ ደስታው! እናንተ የታጠቃችሁት ኒውክለር ባገኙ ኖሮ ኤልሳን ነበር ከምድረ ገጽ ማጠፋ። ኤልሳ? ኤልሳ ደግሞ ማናት? አሁን እቴጌ እንድጠራ ሌላ አካልች። ኦ ታዲያ ለአንድ ተራ ግለሰብ ነው ኒውክለር? ተራ ግለሰብ ማ? ኤልሳ ነች ተራ ግለሰብ? ማህበረሰብ፣ ህዝብ ነች። እሺ ታዲያ ማህበረሰብ ሆነች ጎሳ
እኔ ለምን ታፈጠብኛል? አይዞክ አሜሪካ ይካየው ትንሽ ስለሰነበትኩ ነው። ኦ እኔ ምል ለምን ራስን አጠብቅም? እስቲ ፊትን ተመልከተው ገርጥተሃል እኮ። እኛ እኮ ራሳችንን መጠበቅ አቅቶን አይደለም። እና ለምንድን ነው አሉ ነው እንጂ ራስን መጠበቅ በተላላፊ ስነ ተዋልዶ በሽታ ያስጠቃል። ዲሮ አሉባልታ አሉባልታ ወሬ። እናንተ አበሾች ኑሮት አሪያ ነክቶ ሰው የሚበሉ አጥቷል። እናንተስ ካውን ታወራላችሁ? ዲያስፖራ ስምን ማን አልከኝ? ኤዲ። ኤዲ ኤውል። እኛ አበሾች የገንዘብ እንጂ የጊዜ ችግር የለብን። Really? I don't believe this. በቀን አንድ ቀን ተሰሩና እንደ ዘንዶ አመቱን ሙሉ ተኝታችሁ እየበላችሁ መኖራችሁ በራሱ ታመረው ነውብኝ። ትበላላችሁ ግን? ፈጣሪ ተመሰገነ ይሁን። የደላው ቁርጡን ትንሽ ጎደል ያለበት ደግሞ ዳቦ በሙዙን ያጣ የነጣ ደግሞ ተስፋውን በልቶ ያደረገ። በነገራችን ላይ ተስፋ እንዴት ያለ ገንቢ ምግብ መሰለ። እንደውም በጥናቴ ባረጋገጥኩት መሰረት ተስፋ ስጋን ይተካል። ወይ ለምን 24 hours አሰሩ? ምን ቦታ ነው እንቅልፋተን የምንሰራው? ኦ ለካ ሌላኛውን ጥናቴን አልነገርኩ። እንቅልፍ የወተት ተዋጽኦ ነው። ታዲያ መንግስት ዝም አላችሁ? ማለቴ መቀመጥ የሚከለከል ህግ አላወጣም? በእኛ ፊት ተለምኖ መሰለኝ ይሄ ሁሉ መሰረተ ልማት እየተሰራ ያለው። እነሱ ለመቀመጣችን ህጋዊ ከለላ እናውቅና ይሰጡናል። እኛ ደግሞ በአመዳን ፊታችን እንዲሸቅሉበት እንፈቅድላቸዋለን። ጊቭ ኤንድ ቴክ እንደምትሉት ማለት ነው። ኦ መንግስት ትኩረት ስላልሰጣችሁ ነው እንዲህ በበረሃ እንደተሰደደ ስደተኛ ፊታችሁ ቡን ነው። ኤዲ ይሄን የመሰለ ልማታዊ ፊት ማንጓጠጥ በሽብርተኝነት ያስፈርጃል። አዎ ሻወር እንኳን የማልወስዱ የግድቡ ሙሌት ላለማደናቀፍ ብዬ ደግሞ በኋላ የልማት አደናቀፊ ተብዬ ምን ነካሄድ እያወቅኩ። ኦ ማይ ጋድ ሁላችሁም አትታጠቡ ማለት ነው? ያው አንዳንድ እንደኔ የሀገር ፍቅር ያላቸው ልማታዊ ሰዎች ናቸው እንጂ ባንዳዎቹማ በቀን አራት ጊዜ ነው የሚንቦጨረቁት። ምን አድርጎ እንደመጣ ፈጣሪ ብቻ ነው የሚያውቀው። ግርማ ምን ሆነህ ነው? ግርማ የሚባል ሰው ካሁን ወዲያ በትውስታ እንጂ በአካል አታገኝም። ምን ተፈጥሮ ነው? ምንም ለማትፈይዱልኝ ነገር ብነግራችሁ ምንም ስለማይጠቅማችሁ ቢቀርብኝ ይሻላል። ይሄ እኮ ነው ችግር። ሰው ለአንዳንተ መፍትሄ አልባ ይመስላል። ይኸውላችሁ አንድ ነጋዴ ውጪ ሆኖ በወኪል መሬት ያስገዛል። ይህ መሬት ቀድሞውን የተሸጠ መሆኑን እያወቁ የራሴው ጓደኞች ለወኪሎቹ መልሰው ሸጡላቸው። ታዲያ እነሱ የሸጡት ከአንተ ጋር ምን ያገናኘው? እንዴት ነው የማያገናኘው? ጥሩ መሬት የሚያሻሽጥ ደላላ ፈልገን የመጣ ነው ሲሉ እኔ ስራ ይዤ ስለነበረ ከወኪሎቹ ኮሚሽን ተቀብዬ
ከጎደኞች ጋር አገናኛቸው እና እናማ የተሸጠ መሬት መሆኑን ይያወቁ መልሶ ሸጡላቸው። ባለቤቱ ይሄንን ሲሰማ በእግር በፈረስ ያስፈልገኝ ምን ሊያረግ ሊሸልመኝ ልበል ካፈር ሊደባልቀኝ ነው። ከደሱ ቁጥሩ ነው ሰው ይዘራውን ሲያጭድ ነው ደስ የሚለው። እኔ እንደውም የሆነ ሐሳብ አለኝ። ከኮሚሽኑ ካካፈልከን እኛ ሁሉንም እንጨርስልሃለን። አብረን እንዳልበል አብረን እንዳልጠጣን ከኔ ገንዘብ ትቀበላላችሁ? ይሁን ለግርማ ይሄ ባንተ ነጻ ፍቃድ የሚደረግ ስምምነት ነው። ስማማለህ ወይ ከመድረግስ? ህይወት ወይስ ሞት? ተስማምቻለሁ። እሺ ለዛ ቆና ቀደምጣ አታምኑኝም? እንግዲማ ተው እንጂ የተዋወቀ የድረት ኪስ ውስጥ አገባ። ምን ላድርግ? ይኸውልህ ከዚህ በኋላ እኔ ግርማነሽ ነኝ፣ አንተ ሚሚ ነህ። ጭራሽ ሴት ልታረጊ ነው? በቃ ማሙሽ ነው። ቴዲ ማለት እሷ ነች። ይቅርታ ስራ ይዤ ቆየሁብህ። ኦ ማይ ጋድ ቴዲ! ኦ have a seat please. እባክሽ ተቀመጪና እናውራ። ኤልሳ ወደ ስራሽ ተመለሽ። ይቅርታ ላውቅ አልቻልኩም። በእርግጥ አታውቅኝም። ይገርምሻል፣ ከለውጡ በኋላ ከሀገር ወጣሁና ለውጥ ማየት ቅዠት ሲሆንብኝ ተመልሼ ከሀገሬ መጣሁ። ኤዲ ይባላል። እንኳን ደህና መጣ። አንደበትሽ ውስጥ ያለው ኢትዮጵያዊነት ከአሜሪካዊነቴ ኮብልል ኮብልል ይለኛል። አንተም እኮ አበሻ ነው። ታዲያ ወደ ማጀቴ ምን እግር ጣለ? ይገርምሻል፣ ኒውዮርክ ያለው ኤዲ ማጀት የኔ ነው። ታዲያ ስለዚህ ማጀት ዝና ስሰማ ባለቤቷ ምን ትመስል ይሆን ብዬ በምናቤ ስስልሽ ነበር። አመሰግናለሁ። ልቤ እቴጌ ማጀትን እይ ባለቤቷን ተዋወቃት ይለኝ ጀመር። ታዲያ ይኸው ስበር እዚህ ደረስኩ። አክብረኸኝ ባህር አቋርጠ ስለመጣህ አመሰግናለሁ። ታዲያ የሆነ ነገር ውሰዳ። ለአሁን እንኳ ምንም አልፈልግም። ያው አመጣጤም ለአንድ ሳምንት ስለሆነ እንደው እቴጌን አንድ ሳምንት ቁጭ ብዬ ስራ ባግዛት ብዬ ነበር አመጣጤ። አንተዋወቅም እኮ እኔን ማገዙ አስፈልጊ ነው? በጣም በጣም እንጂ ቴጌ። ይቅርታ ማን ነህ? ኤዲ። እሺ ኤዲ፣ እንግዲህ እንደምታዩ ቤቱ በቂ ሰው ኃይል አለው። ስላሳብህ ግን እናመሰግናለን። ደግሞ እንግዳ አረፍ ማለት ነው ያለበት። ግዴለም ቴጌ፣ እኔ ውቅያኖስ አቋርጬ መጣሁት አንቺን ለማገዝ እንጂ ተቀምጬ መቀመጫዬን ለማደለብ አይደለም። ቴጌ፣ እኛ ሀገር አሜሪካ ሰዎች የሚያከብሯቸውን ሰዎች እጅ ይስማሉ። ኧረ እባክህ፣ ከኮሮና በፊት ነው በኋላ? ቴጌ፣ በጣም ተጫዋች ነሽ። እሺ መጣሁ።
ሰውዬው እናቴጌ እኔ ልጅሽ ላስተናግድ እችላለሁ ያንቺን ትዛዝ ነው በተጠንቀቁም እየጠበቅኩ ያለሁት አፈር ላስግጠው እንዴ ይልቅ አፈር እንዳያስግጠ ተጠንቀቀ ተራመድ ስሚ ቦርጭ ከፊትና ከኋላ ባዘል አይደለም ዋናው ጡንቻ ነው ተመልከቼ ይመስል እንኳን ለጮማ ላለት አይበገር እናንተ ልጆች ግን መቼ ነው ተግባብታችሁ መደማመጥ የምትችሉት? የኤልሳን አንጎላ አብዴ ስታደርግኝ አትጉበት ኤልሳ ይበቃሻል ሰውየው ማን ነው ኤዲ ኒውዮርክ ኤዲ ማጀት የሚባላለኝ ነው የሚለው እና እናማ ለትንሽ ጊዜ እኛ ማጀት ውስጥ ልምድ ልውውጥ እናደርጋለን ነው የሚለው ስለዚህ እኔ ምንም ሰውየው አላማረኝ ስለዚህ አንቺ ባይነ ቁራኛ ተከታታይው አው አንቺ በስለለው በርቺ እኔ ደግሞ እርምጃ የሚያስፈልገው ከሆነ አስተናግደዋለሁ በርግጠኝነት የሰውዬ ልምድናው ቀጥ ፈልጎ ሳይሆን ለሌላ አላማና ተልኮን ይመጣ አንቺ አትጨነቂ ቴጊ እኔ ዝግጁ ነኝ ቴጊ እኔም ለXYZ operation ተገቢውን ስልጠና በመስጠት የመከላከል ስራ እንዲሰሩ አደርጋለሁ አንቺ ብዙ አትጨነቂ ይሄ ዲያስፖራ ከኔ ቁጥጥር ውጭ አንዳችም እንቅስቃሴ ሊኖረው የማይችልም ሊያደርግም አይችልም አታስቢ ይኸውላችሁ ትህትና አማራጭ የሌለው ከስተመርን የምንይዝበት ቁልፍ ነው የግድ ከስተመሮቻችሁን ማክበር አለባችሁ እንደ ውዴታ ልንቀበለው እንችላለን እንጂ አንጓጣች ከስተመሮችን ሹሩሬ ማለት ግዴታ እንኳን የለብንም ቢሆንም ይሁን አሁን ደበኛ ነው ለሞኑ ፍቃድ ማን ሰጥቶ ነው ሌክቸር የምሰጣቸው ኤክስኩዝ ሚ ያለማናጀሩ አውቅና ምንም አይነት አስተመሮ እንደማይፈቀድ አጣቀም ይሄውልሽ ይሄንን አስተመሮ የምሰጠው ማናጀሯን አስፈቅጄ ሳይሆን በራሷ ባባለቤቷ በቴጌ ፍቃድ ነው ሶ ስለዚህ አንቺ ሐሳብ ብዙ ማጋ የለውም አንድ ጥያቄ ልጠይቃችሁ በራሱ ምክንያት እጅግ የተበሳጨ ከስተመር ድንገት ወደ ማጀታችን ቢመጣ ማጀታችን እሺ ግዴለሽ ይሄን ሰውዬ በእንጭጩ ካላስቀረት በኋላ ደገላገይ ነው የሚያስቸግረው እንደው ንግግሩ እንደው ቢያስቸግራችሁና እንደው ወደ ጸብ መንገድ ቢመጣ ወይ አይሆኑ ቃል ቢናገራችሁ መልሳችሁ ምንድነው የሚሆነው? አፍንጫውን አጣም የሚያባርሯል። እንደዚህ ማታደርጊ። ደንበኛ እኮ ንጉስ ነው። እሱም እንደ ንግስ ትሪት ካደረገ ነው እኛም እንደ ንጉስ የምናስተናግደው። የእንስሳት መብት እንኳን ይቅርታ ማነ ኤዲ እኛ ቤት የእንሰሳና የሰዋጋ እኩል አይደለም አዎ ሚስተር ኤዲ እዛው በቀጠናችሁ ይቅርታ እስቴል ሁላችሁም እንደዚህ አይነት ማይንድ ሴት ላይ ናችሁ ማለት ነው አይ እንደዛ እንኳን አይደለም እኔ አሁን በመጀመሪያ ምን አደርጋለሁ መሰለ ያንጓጠጠኝ ከስተመር ምን አይነት አቋም አለው የሚለውን አያለሁ ይሄ ቦርጫም ነው ጡንቻም ነው የሚለውን በደንብ ካስተዋልኩ በኋላ ነው ምላሽ የምሰጠው እንደዛ ነው ምን አገባ ማለቴ ጡንቻው ቦርጩ ከዚህ ጋር ምን ያገናኘዋል ተው እንጂ ሚስተር ኤዲ የማንም ፓራሌል ዩኒቨርስ አቋም ሲያንጓጠጠኝማ ዝም ብያለሁ አንተ ሰውዬ ለምንድን ነው የምትፈታተኝ? ጥያቄ አትጠይቀኝ። ለምንድን ነው ካራሜ የምትሰነክልኝ? አይ ቲንክ ዝም ብዬ ነው የደከምኩት። ሳይቀድም ይልቅ ደግሞ እንዴት ብትመታው ነው እስካሁን ያነቀው? አታስቢ። የአስር ደቂቃ ውጤ ነው። ማላመጫው ላይ ጠቅ ያረኩት አሁን መንቃቱ አይቀር ነው ነቅ ስማ
ይሄን ጃር ሳላን ተለጥለብ ማን እንደላከ ተናገር። ምን ሆነ ነው ተንጠለጥለው? አፍንጫው ላይ አንጠልጥዬ ታሪክ ልቀይር እንዴ? ለነገሩ ተይው። አንጥሉ ውስጥ አንጠልጥዬ ሃትሪክ ብሰራ ይሻለኛል። አብንበት እንዴ? አንተ እንጥል የለም እንዴ? ግዴለሽም። ኤልሳ በቃ ኤክስ ዜድ ድዋይቱ ይደረግበት። እሱም እንኳን መቋቋም አይችልም። እንደዛ ካደረግነው ደግሞ ሚስጥሩን ሳይናገር ያሸልብብናል። ወይ ደግሞ በኤክስ ዋይ ዜድ 3 ይሰቃያ። አረ እባካችሁ እኔ ምንም አላደረግኩም። እሺ ማን የላከ ተናገር። እርግዝናዋን ለማርዳት እንደፈራሽ ሴት ምንድን ነው የምታመጣው? ተናገር እንጂ። ፍቅር እኮ ከእርግዝና ይበልጣል። ምን ፍቅር? አሁን ፍቅር መቼም እዚህኛ ማጀት ውስጥ አይደለም አይደል? አረ ከዚሁ ካልተሳሳትኩ ከከስተመሮች ውስጥ ነው አይደል? ከዚሁ ከማጀት ውስጥ ነው። እንደምታየኝ እኔ ወንድ ነኝ። ከሚሚ ነው? ከውዲቱ? ምን ከሄርሜላ? ምን ወንድሜ አለቀልህ። ቴዲ ይገላል። እንደ አውሬ ነው የሚበላ። ውዲቱ እያለች፣ ሄርሜላ እያለች፣ ሚሚ እያለች ምን ነካ? ከእሷ ጋር ቢቀርብ ነበር የሚሻለው። አይ ተሳስተሃል። እና አለምን ነው? አይደለም። እና ከማን ነው ፍቅር ያዘ? ተናገር እንጂ። ከተጌ ነው። ወይኔ ኤልሳ፣ እስኪ በቁሜ እየቃዠው ከሆነ ቀስቅሽ። ከቴጌ አንተ! ይሄ በፍጹም አይሆንም። ምን ነካሽ ኤልሳ? እቴጌ የምትሆን እኮ ከብቸኝነት ነፃ የምትሆንበት አጋጣሚ ነው የሚሆንል። እቴጌን እንደምንም አድርጋችሁ ካሳመናችሁልኝ በዶላር ነው የማጠምቃችሁ። ጭራሽ እናቴን በገንዘብ እንድሸጥልህ ትፈልጋለህ? እንዴት ብትደፍረን ነው? ኤልሳ የምን ድፍረት ነው? እሱ እኮ እያለ ያለው እጅ መንሻ ልስጣችሁ ነው። በእውነት አንተ የትልቅ ሰው ዘር ነህ። እኔ እኮ ዲያስፖራዎች ከሀገራችሁ ከወጣችሁ በኋላ የሀገራችሁን ባህልና ወግ የረሳችሁ ነበር። በፍጹም። ይልቅ እኛ ዲያስፖራዎች ኢትዮጵያዊነት በደም ስራችን ውስጥ ነው ያለው። እሺ ምን ያክል እንዳፈቀርካት ልትነግረን ትችላለህ? ያው የፍቅሯ ታላቅነትማ ከታላቋ አሜሪካ አስወጥቶ ባህር አቋርጬ እቴጌ ማጀት ድረስ እንድመጣ አድርጎኛል። ከዚህ በላይ ምን ማድረግ ጫ ትፈልጋላችሁ? አምነናል። በቃ አታልቅስ። ይገርምሃል፣ እኔ ራሱ ከወራት በፊት በሉላዬ ፍቅር የፉኝት መርዝና የበረሃ አሸዋ ሳይበግረኝ የሰሃራ በረሃን አቋርጬ ደርሻል። አንቶናፍ፣ የምን በረሃ የምን እፉኝት ነው? በረሃው ማጀቱ ነው፣ እፉኝት ደግሞ ይኸው። እና ተስማምታችኋል? እቴጌን ታሳምኑልኝ ያላችሁ አይደል? ከዛ በፊት ግን ሄዲ ትንሽም ቢሆን በዶላር አጥምቀን። መቼም ይገባል፣ ስራ ሲሰራ ያለ ቀብድ አይሰራም ብዬ ነው። በትክክል በትክክል።
ምን ነው ልጆች ስራ ይለም እንዴ? እቴጌ የሆነ ጉዳይ ነበር ልናማክርሽ ነው የመጣነው። እንዴ ምንድነው ታስጨንቁኝ ነገሩ? እሺ እንደምትይኝ ግን ቃል ግቢልኛ። ደስታው ቃል ባልገባልህም የተቻለኝን ሁሉ አድርግልሃለሁ። እሺ እቴጌ የቢዝነስ ሐሳቤ እንዲሳካ ትፈልጋለሽ? በጣም ኤዲና ቢው ኤዲ ወደ ኢትዮጵያ የመጣው ባንቺ ፍቅር ምክንያት ነው። አዎ ላንቺ ብሎ የሳራ ብርሃን ሲያቋርጥ ግመል ረግጦታል፣ እፍኝት ነድፎታል፣ ጊንተ ሳይቀር ስሞታል፣ ማን ነው መርዞታል። እናንተ ለተራ ጥቅም ብላችሁ እኔ እናታችሁ ልትሸጡ ነው? በቃ አደረጋችሁኝ እንዴ? አይ ቴጌ እንደዛ አይደለም። ገንዘቡን ሰጥቶኝ ስራዬን ከጀመርኩ በኋላ እኮ ትፈጫለሽ። ደግሞ እኔስ ብሆን የቢዝነስ ሐሳቤን ተሸክሜ ስዞር አንገቴ ቢቀጭብሽ ጸጸቱን ትችይዋለሽ? ለማንኛውም ይሄን ጉዳይ ከራሱ ጋር አወራለሁ። እቴጌ ግን አጉል እንዳታደርጊ ነገሩን በደንብ አስቢበት። የመጣ ሰው ነበር እንዴ? ዝም ብለ ላይ ፈራው ማን ነው ማመጣው እስከው? ወይ በገንዘብ ይመልሽ ተው እንጂ። ግርማ ግርማ የምትባል ደላላ አንተ ነህ? አንተ ነህ ግርማ የምትባለው ደላላ? ሴት አላልኩም ሴት ደላላ አላልኩም ወንድ ወንድ ደላላ ወንድ ወንድ ደላላ ነው የጠየቅኩህ። እሷ ነሽ ግርማ ማለት? ሲሪየስሊ እየቀለድብኝ መሆን አለበት። ግርማ ደላላ አንቺ ነሽ? ይቅርታ እንተዋወቃለን? አንቺ ነሽ ወይ ግርማ ደላላው? አንቺ ነሽ ወይ? ይቅርታ የኔ ጌታ፣ ሲሜን ሲያቆላምጡት ደስ አይለኝም። ግርማ ነሽ በለኝ። ዝጋ፣ ዝጊ፣ ዝጊ። ይኸውልሽ አሁን ሌላ ምንም ችግር ሳይፈጠር የተሸጠ መሬት እንዴት እንደሸጣችሁን መልሳችሁ እንደሸጣችሁልኝና ከዚህ ኬስ ጀርባ የማን እጅ እንዳለበት ብቻ ማወቅ ነው የምፈልገው። ይህን ብቻ ንገርኝ። ይህን ነው ማወቅ የምፈልገው። ንገርኝ የኔ ጌታ፣ እኛ ህጋዊ መሬት ብቻ ነው የምንሸጠው። ህጋዊ መሬት? 8 ሚሊዮን ብር ተበልቼ ዝም ብዬ የምቀመጥ ይመስላችኋል? 8 ሚሊዮን? አዎ 8 ሚሊዮን ብር፣ በጠራራ ፀሐይ 8 ሚሊዮን ብር ተዘርፌ ሳለቃቅማችሁ የምቀመጥ ይመስልሻል? ላቤን ጠባርግ ያመጣሁት 8 ሚሊዮን ብር እኮ ነው። ሳለቃቅምሽ ዝም ምን እንዳይመስልሽ። የኔ ጌታ፣ እኔ ምንም የማላቅ በተራ ገንዘብ የተገዛሁኝ ምስኪን አስተናጋጅ ነኝ። እባክህ አውቀህም ሆነ ሳታውቅ እንዳትሳሳት። ማን ገዛሽ? ማን ገዛሽ? ግርማ። ግርማ ማን? አሁን እዚህ ቁጭ ብሎ ነበር።